سلام ጤና ይስጥልኝ ተመልካቾቻችን እንደምን አርፍዳችኋል የዛሬ ከዞኖቻችን ፕሮግራም ያቀናው ወደ ሰሜን ጎንደር ነው ከሰሜን ጎንደር 60 ኪሎ ሜትር ርቀት ላይ የምትገኝ ሳንጃ ከተማ ላይ ወይም ታች አርማጮ ወረዳ ተገኝተናል ከታች አርማጮ ወረዳ መነሻ አድርገን ወደ 20 ኪሎ ሜትር ገደማ የምንጓዝባት ፉጨና የምትባል የገጠር ቀበሌ ላይ ነው ጉዟችን የምናደርገው ተመልካቾቻችን በሰሜን ጎንደር ዞን ከምትገኘው የታች አርማጮ ወረዳ ተገኝተናል ከታች አርማጮ ወረዳ መነሻችን ሳንጃ ከተማ አድርገን ጠመዝማዛውን የበረሃ መንገድ ያቆራረጥን አሁን ላይ የምንገኘው ፉጨና ቀበሌ ላይ ነው በፉጨና ቀበሌ የደረሰባት ተፈጥሯዊ ችግር ያልገደባት በጥረቷ ሁሌም ስኬታማ ለመሆን የምትታትር አንዲት ሴት ወይም ወጣት ተማሪ ህይወት ያስቃኘናችሁ ቆይታ እናደርጋለን እንይሽን ጸጉሯን ሰርቻታለሁ አሁን ደግሞ ራሷ የጠለፈችውን ጥልፍ አልብሼ እንግዳ ያድርጋታለሁ ስናወራ አብረን ቆይታ እናደርጋለን የምገኘው ቤቷ ውስጥ ነው እና እንግዲህ ከንይሽ ጋር የሚኖረንን ቆይታ አብራችሁ ተከታተሉ እንዲሽ ነኝ ባላለው በተቸርማጮ ፍጫና ቀበሌ በመትባሉ ጎጥ ስኖር በአምስት አመቴ ነው ከውት መጠበቅ ጀመርኩ ሰባት አመት አልሞላኝም ነገር ግን ሰባተኛው አመት ዮሊ ግንወት ላይ ነው የሚማላ እኔ ግን ሂዳር ላይ እዚህ ሲየጠበቅኩ ያለው ጫማ ማለ ከጫማ ያለ እንደ ሽወ ተመስሎ ወገኝ ሀዛ ሀኪም ምናምን ወሰዷት ምናምን ሲባል ይሄ ማይቁራኛ እንትን ነው ሌላ በሽታ አይደለም ይሄን እንዳታስወጋት ይባሰ ትኮርኩማት አለ ተሰባብራት አለ ከሌላ ውስጥ እንዳታስገባት ምናምን መርፌ እንዳታስወጋት ይሉ ያ ጊዜ ስታመም አንተ ምናምን አታደርሳትም ሲሉኝ ህምን ላደርሳት ወደ ሀኪም ሀኪምማ አይሆንም እኔ ሰባብሮ ይጥላታል ጠንቋ ላይ ምን ያልሄድኩበት ሀገር የለም የተያዘበት ሰው ጉደኛ ነው በቃ እናቴ አባቴ ድካማቸው እንዲህ ብዬ ልናገር አችልም ብዙ የባህላዊ መድኃኒት የሚበዛ የሚጠጣ አለ በማር አድርጎ ይጠጣል እንደገና በሙቀው ነው ደግሞ አጥሚት ይባላል በሱ ነው ይጠጣል የሚታጠን ደግሞ አለ ስራ ስር ራሱ አጥንት እንደ አጥንት የሚሸተኝ ሲጨንቀኝ ሲያዝ ሲቆረጥም ቀን ለሊት ሲቆረጥብኝ እና እኔን የወለዳችሁ ለበሽታ ብቻ ነው ስላችሁ እኔ ነበር ለሁለት አመት በጣም አሰቃይታ ነው ቀንም ሁን ለሌሊት ቀን እንቅልፍ የላችሁ ለሊት እንቅልፍ የላችሁም ቀን መቀመጫ የላችሁም ይሄ በዛን ሰዓት ቀደው ያስገቡት ነገር ነው ይሄ እንድቸርጎ በቁልቋል ደም ሆኖ ተቀዶ ሰውነቴ የተቀደደውን በቤስ አይደለም በጣም ሰባራ ነው የሚቀደደው በጣም እንደዚህ አርገው ይዘው ቀዱታን ይሄን እንዲያርጉ ከዛ በጠርሙ ሰባራ የተቀደደውን በዛ መድኃኒት አርገው እዚህ ያስገቡታል እንዱ በፌስታል እንደርጎሽሮ ማተው ከዛ ሰባት ቀን በሰባት ቀኑ ጥላ ይሆናል ምናምን ተባለ ሰባት ቀን ቆይቼ ቦታ ምንም መድኃኒት የለው ንቅሳትም እዚህ አንገትሽ ላይ ይታያል ግንባርሽ ላይ ይታያል በዛ ሰዓት የተነቀሽው አዎ በዛ ሰዓት ይሄ መድኃኒት አሻግሮ ሚያት የሚያያት ሌላ ሌላ ሰይጣኖች ምናምኖች ናቸው አሁን ተከታታይ ደግሞ እሷን ለማጥፋት ነው የሚነሳ አካሉ አሁን ትድናለች ይሄን ደግሞ ቀጣይ በሽታ እንዳይዛት የሚል ደግሞ ከዛ የሚከላከለው በሚል ዝም ብሎ አስጨቀጨቁኝ በስንት አመትሽ እንደው ካልቀቀና ማለት ይችላል ሁለት አመት እንደዚህ ሰው አሰቃይቻለሁ በሶስተኛው አመት ምረት ነው የመጣ ሙሉ ነው ሙሉ ምረት ነው የመጣ ከዛ በኋላ እድገቱ ሰውነትሽ እንደዚህ ነው ነበር ትጀምሪን ጀምሮ እያደረ ነው የሚቆረቆም አሁን ይሄ እጅሽ የሰባት አመት እድሜ ያለሽ የነበረሽ እጅሽ ነው አላደገም አላደገም እንደዚህ ብሎ ካስ ከንዱም ይሄም እንዳለ ነው አላደገም እንዳለ ነው ህብረተሰቡ ጠይቀኝ መጥቶ በሞቴልሽ ምን ኖር አለ ያንቺ ስቃይ አይለፍሽ ብሎ ነው እንጂ በሞቴልሽ ምን ነው ዛሬ ባደረ ሆነ ዛሬ ከጉናናት ብሄር ነው የሚሏት የነበር ትሞትልሽ የሚላትን ነገር ትጠላዋለች እኔ ዛን ሰዓት በቃ እንዲህ ብዬን ማለቀስ በቃ እንዲህ መኖርም አያስጠላኝም
تموت ليش سلامي ولازم ولا ما جيت تسكبي ناك ما جيت تسكبني أنا نصو وتو سيرو يتريانو يتريانو وتالش منا منا نصو سيرو كام وتشهد الجو نزل نزل هنا كان جوردش متقمت جمرش كذا ولا بيت مسرة تكنا من مسرة وسرة ما سيجمر جمرو فتلنا مفتل سفيتنا مسافة زميك كان يستطيع إني أتلاف الله تشوسيل السبب ما جمرة سلم عيش على مال راسي بفتر كت ضد للناتي ولا قميص لاباتي عند قدام ليني عند قميص هي أسره أسر لين الكت يفتر كوات مال أسر تشيل فسوا أستلاف الموز دشالي إنت تسجبي هني للم دناون جل لسواي دلهم ألف لقمة عندنا متاريخ لين الكت ألف لقمة بلا أباتي كراي هون بلا تولد ترترا أسر أسر كند أسفة تشيل إيه بس لما مداركوني بس ما جمرة قوم قوم ناين سيتا فاين كن ناتي لبسة تشون أيش وين ناتي لبسة تشون يعني هي لما ያዩ ከመገንኩት ንይሽ ኔጋ ተቀምጣ አይው እንደዚህ መታመር ምን ያርግሽ ነው አባ ባየ መጣጣች የመጣጣች ነው ስለዚህ እቺን ስላሳይታኛለሽ ተሰጠዋለሽ ትምርት የመማረድም እንዴት አገኘ ትምርት ያነሳሰኝ መምሮች ናቸው በአካባቢ በዚህ ጎረቤት ተከራይቶ ከራይቶ ቤት ተከራይቶ የሚያስተምሩ መምሮች ነበሩ እነሱ ወላጆች ወደ ስራ ሲሄዱ ይመጡና እኔ እንደስጠኑኝ እነሱ ከዚህ ወዳጆንም ጣላቷንም የምትለይበት ወይስ ጥሩና ግሙን የምትለይበት ትምርት እናስተምራታለን ብሎ እነሱ እስከ ሁለተኛ ያለውን ትምርት ሲያስተምሩኝ ነበር መጻፎችን እያመጡ እየቀያየሩ ሲያስተምሩኝ ነበር ይሄን አጥኚ ይሄን አንብቢ ከ ከመጻፍ ማንበ ይበልጣን ስታነብ ብዙ ነገሮችን ታውቂያለሽ የሚለውን ነገር እየተናገሩ መምሮች ከዚህ ድጃፍ ያሉ መምሮች ተከራዩት ያስተምሩኝ ነበር ማት ድን ሆንኩ ስትሆንብኝ መምሮህ ነበር ወዚህ መምር እንግዲህ ከዛ ሆና ቁርጥ ማቱን ስዋታል ለዚህ ቤት እዚህ ቤት ልስራና ያስተምሩልኝ ደራስ ወንደው ምንም ከቀምጣ ብለሃት ብታገኘ አብዬ ቤት አሰራሁኝ እዚህ ሁለት አመት ሀሁ ብለው ትምርትን ጀመሩ ጎበዝ ተማሪ ሆነ ሲጀምረው የደብቄን ይልኩኝ ምክንያቱም ሰው እንዲያይኝ አይፈልጉም ብትሰራም የተቻላትን ከቤቷ አሁና ተስራ እንጂ ሰው እንዲያያትኝ ከሰው ጋር መነጋገር ምን ያድርግላታ ነው ስንት ቀን ስለተቀመጠና የመጣው ለምን ጠይቆም ምን ያደርጋ ነው ሰው መሀል ነው ለምታወጣት ምናምን ብሎ ነው አሱ ተስፋ መስቆርኩ ሁለተኛ አባቴ በኋላ መጥቶ የት ሄደች ሙሪ ትዳ ነው የቆይሽ ሲለኝ ሲለቤት እንዴው ይሄዳሉ ብላ ነበርች የደብቀ ሄዳ እንደውን ሲሉትኝ አከሩ ዳተኛ ከቤት ይቀመጣ እንጂ ደሞ መዞር ጀመረ ስሜል ታጠፊ ነው ብትወድቂም ብትይም ሲጀመር ማን ሺጅሎሽ ነው እናም ብሎ አካሌን ምሃሱ ድው ይሁን እናም ብዙ ነገር አለ ያለው ሰው ምሃሱ ተቆጣው እዛ ያለ ተማር መምሮች መምሮች ከዛ ጀምሮ ዛሬ ጀምር ትቀጣለ አሉት ታስተምራታለ ነገ ዛሬ መታለይ ነገ ብትቀርግ አንተ ተከታተል እንደምን ወቅስ ወይም እንደምናስር እንደምትቀጣው ወቃኝ በአያ ካለ በአያ ጫናት ጽንሃ አመላስ አስተማራ ከለለሰ አንተ አሁንኝ እናፍራለን እንጂ ዛሬ ሁሉ አያት ሷ ግን ምንድነው እንግዲህ እግዚአብሔር እንትን ብሎኛል አተከልኩልኛል እኛ ግን አይሆንም ሰው ታዝረሽ ሷይሽ እንላለን ከዚሁም ይሆን እንደሆነ ሆነ አልበቀር ግን ይቅር እንግዲያ ሲመጣ ያው ሰውራ ነው ምንኖር ያቺ ድዊቱ ልጅሽ አንቺ ምን ሄደ አንተ ምን ሄደ አለ ያለ በዚህ እናኖራታለን ስንት ያክል ገባሽ በሁለተኛ ክፍል ሁለተኛ ክፍል መደብሽ ከተማሪው እንዴት ተቀበለሽ ተማሪዎች አዲስ ናቸው ብዙ የማየትና ራስ ወዘ ሆኖ እንት ማለት ነው እንጂ መፋጀት ነው እንጂ ብዙ እንት ነው ይሉም አይቀርውኝም ከዛ ግን ከፍከፍ ያሉ ተማሪዎች ግን አንዳንዶች ችግር የለም እንደኛውን አቆኝ ነበርች በሽታ ነው እንዲያድርጋት ለምን ነው እንዲያምትሉሉ ከሳምንት በኋላ ግን ተማሪዎች ራስ ወራሳቸው መተጋገዝ ገቡ እና ከዛ ጀምሬ የተመላለስኩ መምራችን በጣም ማሪ ሆነ የመምርን ያገኘና እኔ እንድቀርማ አታስብ አንድ ቀን ጥለውኝ ቢውድ ተማሩ ብቻዬን ብቀመጥ አምታራሷ አምታ አግብተኝ ይልች መምሯ እና በጓራጎት እንድሰሩች እንድታመላልሷት እንድታስተምሯት ሜደው በጫንቃ ነው ትምህርት ቤቱን ቁልፍ ለእኔ ሰጡኝ ከዛ መምራኖች ጧት ስትመጪ አደሰሽ ስለምትሰር ቁልፉን ትሰጪሻለኝ ቁልፉን ትሰጠኛለኝ ለእኔ ከፍቼ እገባለሁ ከዛ ስመጣ ደግሞ ዘግቼው መጣለሁ ከዛ ጀምሮ እየተማርኩ እናቴ ግን አትወድም ሀሱ መለየቱን
ትምህርት ይደርሽ ሰመታ ደጃሁን ምትቆይ ስለቆረጥኩኝ አሱ መንግስት ሰራተኛ ስለቆረጠባቸው ወቅሱኛን አሁን ወረቀቱን ቀድ ተርገን ጣሉ ምናምን ይብኛል በተለይ አባቴ እንደይለ እናቴ ግን ተዋት እንግዲህ ምን ማድረግ አትቻል ምንም ከዛ ስልስል አምስተኛ እንደሆንኩኝ እናቴ ሞተች ንይሻን እዚህ ያሰተታመም ስለተሰቃይ ወደ ጣንቋላይ ነው ዘራ ስንደክሜ ነበር ደከመነ አየን አቅም በበላይ ሲሆን ተውናት ቤትሽን ጠብቂ ወለልሽን ጥረጊ ነው ምንላት እንጂ ትምህርት ቤት ሄደሽ ስራ ታገኛለሽ አንልም እንደዚህ ተሰው ጋር ስትጨመር ደስ አለን ቀድም ግና አካለ ጎደሎ ስትሆን አረ በሩ ወደ ማጀት አግባት እየተባለ ታጎጅታለች ተስጋይሩም ተኛም ጎጅታናታል ሁለተኛ ክፍሌ ሁለተኛ ያን ሶስተኛ ደረጃ ነው ወጣው ከአራተኛም ሶስት ነው ወጣው አምስት ነው ወጣው ደረጃ ከዛ እናቴ ሞቴ ግን አሞቴ ወዲያ ግን 15 ደረጃ ነው ወጣው ምክንያቱ እሷ ተለየችኝ ዝሮ ዝሮ ስትመጣ ሲሄድም ተቀባይነቱ እሱ ሲቆጣ እንኳን አይሆን ምትል እሷ ነኝ ነበረች ከዛ ወዲያ ግን ያደርኩ እየቀነስኩ ነው እንጂ ሄድኩኝ እየተጨመረ አይደለም እናቴ ሞተች ወዲያ እንዴት ሰው ይመጣል አይ እናትሽ ከምትሞት ዋንጭ ምትሞች ሁን ለቴም ይሄ ነገር ጨርሳ ተስካሩ ምናምን አላርጋ ሞተሽ ቀብራ ይሄን ወጣ ወደ አረብ ሀገር ስትሄድ ብቻዬን ሙል ተዚ ነው ተጨማር ሰው ይልኝ ውሃ እንኳን በሰዓት ቢጠማ በሰዓት አምጥ ውሃ ሚሰጠን የለም እኔ ለሱ እንጀራ ወጥ ሰርቼ እንጀራ አቅርቤ ከዛ እንቅልፌን አቋርጬ ነው ለሊነሳ ትምህርቱ እንዳልቀርብኝ ተማሪ ገብቶን ማገኘው ቀደም ግን ትምህርት ቤት ሲሄድ ጧት ነው የሚሄድ እኔ ራሱ በር ከፋች ነኝ ማለት እሷ ትምህርት ወዲያ ግን በር ከፋቾች ሌላ ናቸው እኔ አርፍዶ ራሱ አንድ ክፍለ ጊዜ አልፎኝም ገባ ከዛ ትምህርቱም እየቀነስኩበት የርኩት ብዙ ሀሳብ ስላለኝ በኋላ ግን ያው በተሸካሚ በሰው በመናምን እንደ ብልሃት አደረላት ምንቱ እያደረገች ታታላለች ተሸክመዋል እየተቀጠረ እያለ አውጭም በሰው መምሮችም ረዷት እኛማ ምን ደግፋት ቢጠብቂ ነው ምንላት አሁን እሷም እንደውም ተከፍታ ቤቱ ተከፍቶ ቢቆይ እሷ ሳይለችልንን እኛ እግረኛ ነን እንሄዳለን እሷን አስጠብቀን እንውላለን እስረኛ ናት ተቀመጭ ነው ምንላት እሷ ደግሞ እችላለሁ አለኝ እንደው መንግስትም ተቀበላት ከዛች ወደዛ ልመለሰና አለኝ ተመልካቾቻችን እንግዲህ ተማሪ እንይሽን አዝሎ ከቦታ ቦታ ማንቀሳቀስ የተለመደ ተግባራቸው የሆኑ አጋጆቿ እንዴት ስራውን ያከናውናሉ ሚሊዮን ስሜት ለመረዳት እሷን ላዝል ፈልጋለሁ ይሄን አዝሎ አቀበት ቁልቁለት መውረድ እጅግ በጣም ከባድ ነገር እንደሆነ አስተውያለሁ በዚህ ጥንካሬዋ ግን እሷን ሳላደንቅ አላልፍም ክፍያ ጥልፍ 30 ብር እንሰጠው ለሱ ጫማውም ገዛለት እኔ ጥልፍ እየጠለፍኩኝ ማህበረሰቡ ደግሞ ጥልፍ ሳስጠልፍ እጠልፋለሁ ጥልፉን ያዩታን ሁሉንም ይጓጓ ጥልፉን እያየ ነገር ግን ልክ እንደ አካሌ ደግሞ ዋጋውን ዝቅ ያደርጉታል የሌላው 400 ብር 500 ብር ቢጠለፍ ያንቺ በ70 ብር በ60 ብር ነው ሁሉስ ምን ይጀላትም አካሏ እንደጎደለው ደግሞ ይሄ ስሮ ስሮ እኔ ግን ስራ አልነቀም ራሱ 20 ብር 30 ብር ቢሉኝም ክሬን ምንም አይመስለኝም ያንን አድጌ ለሰራተኛው ለመስጠት ተጣጣቲ ይሄ አልፋኒ ከማልፎ ቀን ደርስ ነው የምፈልገው የመጀመሪያ ጥልፍሽ ለማን የጠለፍሽ አንድ እየስጀምር የራሴን ጥልፍ እየጠለፍኩ ከዛ እናቴን ጥልፍ ቀጠለፍኩ ወደ 70 ጥልፍ ያለው ሁለዚህ መምሮች እኮ ይደግፉኛል እኔ ሲጀመር ጀምሮ ደተር ስክርቶ ይሰጡኛል ልብስ መለብሰው ከዛ ወደ 9 ሳልፍ ምን ወደቅሽ ነው ያለው ምን ወደድሽ ዙሮ ዙሮ አንቺ ትሄድሽ ደጃፋ ተከፍታት ወለማል ተዘግታ ስለምትሆን ቀላል ምትኖርም ቢሆንም እሷ ወደ ደጅ ብትል አንቺ ተቤት ትገኛለሽ ማለት የነሱ ሀብት ደሮ ነው ደሮይቱ በሰዓት ውሃ ትሰጣለች ደሮ ማሳረባ ያንን እንቁላል ለመመራን እሽጣለሁ እና እንደዛ ብዬ ለልጅ ሲያሱ እንኳን ቀርቶ ለልጅ ልስ አለሷ ነበር ከዛ ወደ ሳንጃ ሲሄድ ሰራተኛው ወደ በር ሄዶብኝ ወደ ራስ ሄድ ጆሊ ሄድ ላኩልኝ ብል ሚልክልኛል መምሮች አጓቶ 1000 ብር ሰጡ 1000 ብር ሲሰጡኝ እንደነም ነው እዚህ ግን ተስፋ የለኝ ማሱ ሀገርም ጀምር ተስፋ የለኝ በጠይቃችሁ ምን ነው ምን ወደክሽ ነው ነው ስለሚሉ ደጋግሜ ጠየቅኩ አይሆን ማለት ዝም ይሄድኩኝ መሸኛዬን አወጣሁ ሳንጃ ይጨከ ሄጄ ተመዘገብኩኝ ያው 100 ነው የሚከፈል ነበር
እሱም አላስከፈሉኝ ችግሬን አይተውታል መጻፉን ያን መሸኛውን አይተውታል ዝም ብሎ አስከብኝ ደብተሩን እስክርቶ ሁሉን ሰጡኝ የአካባቢ ተማሪዎች እዛ ክላስ ተማሪዎች እየመጡ እያመላለሱ ልክ እየተባበሩ እነሱ ሰኔ ገባው ወደ 10ኛ ተቀየ እንትናል ተዘዋወርኩ 9ኛ ሚያዝያ ላይ ተሰጣው እቺ ውልቸርናት መንቀሳቀሻ እሷን ተሰጣው ንይሽን ምን ደገፋት ያው አንዳንዴ ከቤት ስመጣ በሳይክል በእንትን ትመጣለች እና ከቤት ከመጣች በኋላ ወደ ክላስ ትገኝ ደረጃ ስላለ ደረጃው አቅፈን ነው የምናስገባት ክላስ ውስጥ ደግሞ አንዳንዴ ያን ያህል እጅ ለማውጣት ስለሚገብዳል ለእኛ ነው የምትነግረን ያኛን እናገርለታለን መልስ ለመመለስ በጣም ጠንካራ ተማሪነት ደግሞ በዛ ላይ እየጠየቀችን ወደ መለስ ወደ ኋላ አትል ጥያቄ መጠየቅ ብትችል እንኳ ትጠይቃለች በጣም ጠንካራ ናት በትምህርት ቤት ውስጥ ቢያንስ አንድ ሙሉ አካል ከሚያደርገው በላይ እሷ በጣም ጎበዝ ናት በትምህርቷ ተስፋ አትቆርጥም ጠንካራና በጣም ጎበዝ ተማሪ ናት ጥንክርኗን በጣም ወደዋለሁ አገዛታለሁ መጃዋን ጎት እገፋላታለሁ እጅ ለማውጣት ሲያጥራት እጃውተን እንድትናገር እናደርጋታለን ከመቀመጫዋ ሁሉ እናገዛታለን መምህራንም ተማሪውም ሁሉም ተጋግዞ እሷን አግዟት ይኖራለኝ እና እሷ የመማር ፍላጎት አላት በጣም ከጓደኞቿ ጋር ያላት ተሳትፎ ንቁ ናት ለመማር በጣም በጣም ያላት ፍላጎት ናት ከዛ በተረፈ ደግሞ ሁሎችም ያግዟታል ይረዷታል ትንሽ እሷም ያስቸግራት እረፍት ላይ ስትወጣ እንደሌላው መውጣት አትችልም ከዛ ውጭ ባለው ነገር ግን ራሷን አግዛ ለምትኖር ልጅ ናት እጅግ በጣም አስቸጋሪና ለኑሮም ለመማርም በጣም ፈታኝ የሆነ የአካል ጉዳት ነው ያለባት እሷን ለመርዳት እንግዲህ ከመንቀሳቀሻ ዊልቸር ጀምሮ በበጎ አድራጎት በዩኒት ደረጃ እስከሚደገፍ በጀት ድረስ እንቅስቃሴዎችን እናደርጋለን አልባሳት የመመገቢያ የቤት ኪራይም እንዲህ በበጎ አድራጎትና በትምህርት ቤቱ እንዲሁም በጽህፈት ቤቱ በበጀት በመደገፍ በልዩ ሁኔታ እሷን ትሪት እያደረግን እንገኛለን ግን ይሄ በቂ ነው አይደለም አሁንም ልጅቱን ካለባት ችግር የሚያላቅቅ ተግባር ሰርተናል ብለን አናስ ቀጣይ ግን ሳልፈራው አልቀርም መፈራው ምክንያቱም ብዙም ካምና ወስቸው አምና ጸጥ ያለበት ሁኔታ አለ ራሱ እንጀራ ጋጋሪዎችም በ60 ብር ለሌሎች እየተጋገረ በኔ ለኔ 80 ብርና 70 ብር ነው ያለው 200 ብር ወጥቼ ቀለ እንጀራ ጋጋሪ ስል ይሄን ያህል ሲሉኝ ተይው በቃ መጋገርም ትችያለሽ ራስሻል 200 ብር ወጣ ምንም አልተርፈኝ ሽምብራ ቆሎ ብልጭ ወርና ሁለት ወር ተቀምጨበታለሁ ይሄን ቀን ለማሳለፍ ተወልኩ አቸክሬ ስማር እኮ ጭንቅላት የሚነካኝ ብዙ ማውቀው ነገር እየታጠበብኝ ያለ ምን አሰኩኝ ዝም ነፃ መንግስት የግል ድርጅት አለ እንዳልኩ ጽፎ በሰደደኝ ዙሮ ዙሮ 12ኛና 11ኛ እንመራለሁ እየኮን ምገምት የነበረ እንደማየው ተማሪዎች ይጨርሳለሁ እየኔ ነበር እንግፋት ይሆንብኛ ራሱ ሀራባ አለ ብዙ ነገር አለ አሁን ቁሞ ይርኩ ብዙ ነገር አይፈልጓኝ ያን እንደ ቁሞ እንደሚወድ ብዙ ነገር እንፈልክ ሳይሆን በመጠኗ ተምሬ ደረጃይት እንድስ ቃ ያላት የመማር ፍላጎት በጣም ጠንካራ ናት ትንሽ መጻፍ ላይ ካልሆነ በቀር እሷ በጣም ጎበዝ ናት ራሷን ከትምርት ለሌሎችም ተስፋ የምትወልጅ ናት በመማር በኩል ማለት ነው በሌላው ያው ቤተሰብ ሌላ ባህሪዋ ከጓደኛ ጋር ያላት ተግባቦት ከመምህራን ጋር ያላት ተግባቦት በጣም ቆንጆ ነው ግልጽነቷ ግልጽናት የምትፈልገው ነገር በግልጽ ነው የምትጠይቀን እንዲሟላላት የምትፈልገው ነገር ትጠይቀናለች እኛም ያለውን በቅርብ ትምህርት ቤቱ ያግዛት መምህራን ከኪሱ ሁሉም በደሞዝ ሰዓት አባላት ተሰብስቦ ያለውን ያወጣል እኛ ለቤት ክራይም ለሁሉም ነገር አግዘናት እንኖራለን በአጠቃላይ ማለት ነው ወደፊት እንግዲህ እቺ ልጅዎት ትልቅ ደረጃ እንድትደርስ እንደው ምንድነው ከኔ ይጣበቃል ምንድነው ነገር አይኔ ነው እንጂ ለሷ ምን አረጋለሁ አሁን ሲያለችው መንግስት አይደለም ይረዳት እኔ እኮ ምንም እቺን ታልማ ወጣላት ነገር የለም ባዲ ያለው ስታለው ድረስ አለው
አለሁኝ እሷ ግን ሰው ጋር እንደትውል እንፈልጋለንኛ ሁኔታው በጣም ያሳዝነኛል በቃ ቢያንስ እንደዚህውና እንኳን ከጎን ሆና ውጭ ላይ ስትሆን ከጎን ሆና የሚረዳት ሰው ያን ያለላት በተለ ሁዱር ነው እኛ ብቻ ብናገኛት ጥት ከበጣላት እስከ ዩኒቨርሲቲ ምንዛት በጣም ደስ ይላል አንድ ላይ ከሆነ ማለት ነው በቀጣይ ማሁን እኛ በተቻለን መልኩ እንደሌላው ብዙ የተሻለ ነገር ባናደርግም እስከሚቀጥለው ድረስ እሷ በቃኝ እስከምትል ድረስ ለማስተማር በቁ እንትን ዝግጁ ነው ሁሉም ነገር ትምርት ቤቱ ቢያግዛትም እስከመጨረሻው ግን ይሄ ይሆናል ማለት አይደለም አንድ ተቋም እንደው አጋዥ ድርጅት አቅፏት ሀዛው ሁና ምትማርበትን መንገድ ንይሽ ከውጤቷ ማኳያ እስኪ እንግዲህ የዘንድሮ ተፈታኝ ነች ውጤቷን አይተን ትምርት ጽፈት ቤቱ በልዩ ሁኔታ በቅድ በቅዳቅዶ ልዩ ገዛ ሊያደርግላት በባለፈውም የልዩ ፍላጎት ዩኒታችን ስንገመግም የተቀመጠው አቅጣጫ መሄ ነው ራይሽ ምንድነው ወደፊት እኛ ፕሬዝዳንት ለመሆን ነው ይሄን ለማወዳደር ደግሞ ብዙ ነገር ያስፈልገኝ ግን አልተውም እንዴው እርወኝም ጠምቶኝ አልተውም የተደሰትኩበት ካንዱ የትምህርት ቤት ስገባ የዛን ቀን በጣም ነው የተደሰትኩበት አመቱ ሙሉ ደስተኛ ነኝ እንደስ ትምህርት ሄጀ ከተማሪ ጋር ሲጨመር ከሰው ጋር ሰዋጋ አዲስ ነገር ነው ያየው እኛ ፈረንጅ ሲመጡ እንደምናየው ደግሞ እኛ ልክ ፈረንጅ ነው ያረኳቸው እነሱ ከሰው ተለይቶ መቀመጥ እንዳውሪ ተለይቼ ገልጌ ምን ወረው ከነሱን ሳቂን ደግሞ አዲስ ነገር ነው የፈጠርኩኝ አሁንማ ስታልፈና ወደዛ ወደ ሰው ጋር ስትሆን ደስ አለነ በጣም ትምርቱን እየተማርኩ ይያለሁ ይገጥመኝ የሚያመላልሰኝ ልጅ በአራተኛ ክፍል ማለት ነው ውሻ ይመጣል ውሻ መጣብኛና እኔ ቁጭ አርጉኝ እኔ ዛፍ ላይ ተሰቀል ተዛፍ ስሰቀል እኔ ነክሰ ይመጣ እንዴ አርጉ ያዘኝ ልጅ አርጉኝ ያዝ ውሻው እኔ ማፊ አልወዘንም ተውቱ ይያልኩኝ አቆላመጥኩት ሻው ዳሰስኩትኝ እንደናት ስዳሰሰው ግን እንዲያርጉ እንዳያዘኝ ብዙ ሰዓት ቆየው ከዛ ውሻው ሰውየው ልጅ ሲመጣ ወደ ልጅ እኛ እሱ ልጅ ሲያኝ ላይ ያንገራጠጠ እንዲያርጉ ያዝ ሲያርጋ ከዛ መጣ እዝል እንዳረገኝ እግሬን ያዘኝ ደግሞ ልጅ እያታለለ እሱም ፈርቶታል እያታለለ ትምህርት ቤት ገባው እየላገጠመኝ ትምህርት ቤት እኛ ቁጭ እያየው ይመጣን ስል ምንም አይመጣ ሆነ ቤቶች የወንድሞች ልጆች እንደማን ተማሩ ጥሎኝ ይሄዳል እያዞር እያየው ጥሎኝ ይሄዳል ቢያንስ አንድ 10 ቀን ይሆናል እስከ 12 ሰዓት ቁጭ አልኩበታል በዛን ሰዓት አልቅሻለሁ ካሱ ኑሮዬን የጠለውበት ሁኔታ ነው የሚከብድሽ ስራ ምንድነው የሚከብደኝ ነገር የራቀውን ውሃ ለማምጣት የቁሙ እንጀራ እንዲርጎ ቁሙ የሚጋግሩስ ምንሱ የሚከብደኝ እንጂ የሚከብደኝ እንኳን ነገር የለም ይሰራን ያልኩት ነገር እየሰራው ስላለው ይየ ነው አልሰራው ምንም ነገር የለኝም ከፊቱ አሁን ይሻለኛል ብዬ አገምታለሁ ምክንያቱም ይሄና የገጥሞ የነበረው ትንሽ ከዛዛ ትንሽ እንደገና ቦታ መንቀሳቀስ እየመጣለ ከዛስ ወደ ዘየርኩ አይደል አሁን ይታጠፋል ይታጠፋል ከዚህ አይታጠፍም ይሁን እንደዚህ ያኔ የመጀመረው ይሄ ተዚህ ነው ገጥሞ የነበረ ይሄም ከዚህ ነው ገጥሞ የነበረ እራሱ ይሄ እንደዚህ ነው ዙሮ የነበረ ይሄ እንደዚህ ይሄም እንደዚህ ነው ይሄ ደተጨበጠ የተጨበጠነው እቃ ያዘ ነው መስልሽ እንጂ የተኮርኮም ነገር ሳይሆን እቃ ያዘ ነው መስል እንዲሆን የሚኖር የነበረ አንገቴ እንደዚህ አዚ ወደ አዞረኝ አማስገን ነው ምለው ተኝቼ ለመነሳት እኮ የሚያቅተኝ ጊዜ ነው የነበረ ውጤት መጣልኛም ብዬ ነው የምገምጠው። ልጅ እዚህ ደረጃ ትደርሳለች ብሎ አስቦ ያውቃሉ? አረ ምኑ ነው እንዴት ብሎ ነው በምኑ እንዲሁ አንጠላጥላ ዛሬ ጅግሩ እየተነፈሰ ወድቆ ቀርቶ ሰው ሁሉ እቺ እንዴት ደረጃ ተደርሳለች ብዬማ ገምተው። በአጠቃላይ ለህዝቡም ለአካል ጉዳተኞችም ይህን ፕሮግራም ለሚያዩ ሰዎች ምን አይነት ነው? እኔ የምሰራውን ስራ ሁላ ከእኔ ተረድቶ ያሉት አካል ጉዳተኞች የተፈጠሩትም ያሉትም አንግዲህ ወዲያም ይፈጠራም ብዬ ገምታለሁ። እግዚአብሔር ፈንታ ነው እና እነሱን ሁላ ወደ ትምህርት አካል ጉዳተኛ ነው ወደ ኋላ ሳጥፉ ወደ ትምህርት ደረጃ ወደ ትምህርት ገበታ እንዲያገባቸው እኔ የምፈልገው ነገር እኔ እንደደረስኩበት እንዲደርሱልኝ አካል ጉዳተኞች ሁሉች
አይምሮ ጭንቀት ያለባቸው ሁላ እንዲ ወደ ትምህርት ቤት እንዲገቡ ይሄን ቢያደርጉልኝ አሪፍ ነው። ተደራሽ አልሆንባቸው የገጠር ቀበሌዎች ላይ ደግሞ ተደብቀው አሁንም ህዝቡ ያገለላቸው እኛ ያልደረስንባቸው ተማሪዎች እንዳሉ ደግሞ አሁንም ይስማማና እንደነን ንይሽ አይነት ንይሽ በራሷ ነው የመጣች ከዛኛ ነው የተቀበልናትና አሁንም ቢሆን ሰፊ ካስተዳደር ምክር ቤቱም ጋር የትምህርት ጽፈት ቤቱም አጠቃላይ የቀበሌ መዋቅሩም ርብርብ አድርጎ እንዲህ አይነት ተማሪዎችን ወደ ሚመለከተው አካል በማቅረብ የትምህርት ድል እንዲያገኙና ልዩ ልዩ ሚመለከታቸውን ጥቅማ ጥቅም እንዲያገኙ ሰፊ ስራ እንሰራለን ብለን አቀደናል። ሶብለኔን ምታስብ እኔ ደግሞ ወይ አልሞቴ አሁን እንዴት አርጃት ሄዳለሁ ባንዱ ሀገር በሄድ ይያልኩኝ ተሰቅቄ ነው ምኖር መቸም ተቸግረን አሁን በችግር ነው ያለነው።